السلام عليكم ورحمة الله وبركاته. دينا شونا تكبر أشوا أميرو شانا بيسو بوش نبلا لا شونن. نيابة أم دنان. كونو ده شانا لو بسلام متو. كون تمارس سو ده شانا لو بسلام متو. مالو شانا لا شنا ديس كونا شو سبسكرايب يارك شو يدوم كتوم شانا ترسو ورها لا رمو تمارس سو شو ده سوس متو كابي سران شو رمو فيديو شنا سرپايز شالو مالو. نسون ده مو يعجب باش. تمارس كتوم مالو. نباري هنا شو لا شو لايك. دوم لقوا دوم شو شير ما درجات شون أترسو. نزنو بنايا مارو كاو تمي سرپايز لما رك وده وقدي كتامان يا رماثنا. بزهقت أيامو ليلام دمو بيبوزو. كاوتش كأند ميني أمبر بلاي ميهون دمو كاوتش بليلا ما كيان دمو يجانا نو نسون دمو يجانا دمو ودمو كانا سلام نير دمو ميهون مالو سانير بفتي كده زي فرشنا شون كاوتش دمو منا سايا شنو ميهونو واقاوتش من دمو مفلو يانا لو شنو واقاوتش من تكسر لا شنو ميهونو ماتنو فيديون لايك ما درجات شون أترسو مالو نزلنا مسألة كاوتشن كزين باشا قرمو كايت نيو ميالم كتنا شنو مو ወደ ሀገር ቤት ደግሞ መጣ ለምፈልጉ ሰዎች ደግሞ ከቦሌ ዓለም አቀፍ ደግሞ ኤርፖርት ተቀበለን ወደ የቤት ሰዎቻችሁ እንደምን ነገርሳችሁ ሁላችሁም ታውቃላችሁ ማለት ነው። እሱንም አገልግሎት ደግሞ ለምፈልጉ እዚህ ስክሪን ላይ ባለው ስልክ መጠቀም ትችላላችሁ። ለሚሮ ዩቲዩብ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እነዚህ እንግዲህ ውብና ያማሩ 1 2 3 እንዲሁም 4 እቃዎች የእህታችንን የኩብራን እቃ እንግዲህ ወደ ወግዴ ይዘልን ነው የሚሆነው ማለት ነው። እህታችን ኩብራ እነዚህን እቃዎች ስታያቸው እንግዲህ እንደምትደሰች ምንም አንጠራጠርም። በጣም ውብ የሆኑ እቃዎች ባዘሻቸው መልኩ ተሰርተው ወደ ሀገርሽ ይዘንልሽ ልንሄድ ነው የሚሆነው ማለት ነው። እዚህ ጋር እንደምትመለከቱት አራት ተከፋች ቡፌ ያላት የዚችን ዋጋ ለምትፈልጉ ወቅታዊ በሆነው ዋጋው እዚህ ስክሪን ላይ ወይም ከስር ኮመንት ላይ የሚጻፍላችሁ ነው የሚሆነው። በዛ ገብታችሁ ማየት ትችላላችሁ ማለት ነው። በቪዲዮ ስናገር ሁልጊዜ ዋጋው ስለሚቀመጥ ማለት ነው ኮመንት ላይ ወይም እዚህ ስክሪን ላይ ይጻፍላችኋል ማለት ነው። ስናላ ተከፋች በዛለች በመፈልጉት አይነት ከለር ማስቀባል የምፈልጉ ሰዎች በመፈልጉ አይነት ከለር ይቀባላችኋል። ወደ ስንመጣ ደግሞ አራት ተከፋች ቁም ሳጥን አለ። ይህን አራት ተከፋች ቁም ሳጥን እንግዲህ በየቦታው በጣም በብዙ ቦታዎች ወስደነዋል እስካሁን። ከዚህ በኋላ ደግሞ የምንወስድላቸው በጣም ብዙ ሰዎች አሉ እየተሰራላቸው ያለ የምናደርስላቸው ማለት ነው። ይህንም ደግሞ ቁም ሳጥን ለምትፈልጉ ሰዎች ወቅታዊ በሆነ ዋጋው እዚህ ስክሪን ላይ ወይም ኮመንት ላይ የምናስቀምጥላችሁ ነው የሚሆነው። እዚህ ጋር ሁሉ ነገሮች አሉት ከጀርባ አለው ምናምን የሚያምር ነው። ማሽ ተደርጎ ከለሩ በምትፈልጉት አይነት ይሰራላችኋል። ወደዚህ ደግሞ ስንመጣ ሜትር ከ20 አልጋ ነች። እቺ የምትመለከቷት ሜትር ከ20 አልጋ እቺ ሜትር ከ20 አልጋ ነች። ብዙ ቦታ እንግዲህ የምንወስዳቸው ሜትር ከ50 ናቸው አልጋዎቹ። እነዚህ ደግሞ ሜትር ከ20 ናቸው። በሜትር ከ20 ናቸው። ሜትር ከ20 ለምትፈልጉ በእንደዚህ አይነት ዲዛይን እና በእንደዚህ አይነት መልኩ መሰራት ይችላል ማለት ነው። ሜትር ከ20 እንግዲህ ብዙ ጊዜ አንወስድምና የሚያዙ ሰዎች ውስን ስለሆኑ በሜትር ብዙ ጊዜ በቪዲዮ አናጣቸውም። የሚያዙ ሰዎች እንግዲህ ውስኖች ስለሆኑ ማለት ነው። በሜትር ከ20 ደግሞ ለምትፈልጉ በእንደዚህ ውብና በአማረ መልኩ ሜትር ከ20 አልጋ እንሰራላችኋለን ማለት ነው። ወቅታዊ ደግሞ በሆነ ዋጋው ስክሪን ላይ ወይም ኮመንት ላይ የዝርም ዋጋዎች የምታገኙ የሚሆነው ማለት ነው። መስራት ያስከብራል። እየሰራን በየአገሩ የሄድን የቻናል ቤተሰቦቻችንን ሁሉ እያስደሰትን ማለት ነው። ከዚህም ባሻገር ደግሞ እዚህ ጋር ደግሞ ኮስሞ አለች። እች የምትመለከቷት ኮስሞ ነች። ለሜትር ከ20ም ሆነ ለሜትር ከ50 እኩል ተዘርጋ ነው የምትሰራው ማለት ነው። ቤታችሁ አነስ ስለምትል ለሚልባችሁ ደግሞ ሰዎች ቀነስ ያለ በዚህ ዲዛይን ነው አነስ ያለ ለምትፈልጉ አነስ ያለ ይሰራ ማለት ነው። ይህንንም ኮስሞ እዚህ ጋር መስተዋት አለው። መስተዋት የሚገጠመው ያው እዛ ስለሆነ ነው። በወቅታዊ በሆነ ዋጋው ስክሪን ላይና እንዲሁም ኮመንት ላይ የሚቀመጥላችሁ የሚሆን ማለት ነው። ቪዲዮው እንደተመቻችሁ ምንም አንጠራጠርም። ለቻናል ቤተሰቦቻችን ላልደረሳችሁ ሰዎች እንዲደርስ ደግሞ ቪዲዮውን በየቦታው ሼር እንድታደርጉ እንጠይቃችኋለን። ሰብስክራይብ ደግሞ ያንሰናል። ሰብስክራይብ ማድረጋችሁ ሰዎች ቻናላችን ሰብስክራይብ ማድረግ አትርሱ ማለት ነው። ቪዲዮው እንደወደዳችሁትና እንደተደሰታችሁበት ምንም አንጠራጠርም ማለት ነው። በቀጣይ ገራሚ የሆነ ደግሞ ቪዲዮና ሰርፕራይዝ ይዘምተን ምናሳያችሁን የሚሆነውን ፈቅዳችሁና ወዳችሁ አሚሮ ዩቲዩብን ብላችሁ ትከታተሉ ስለነበረ እጅግ ከልብ እናመሰግናለን። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።